የቤት ባለቤት ለመሆን አስበው የዶላር መጨመር አስጨንቆታል? ቴምር ሪል ስቴት እንዳውም ቅናሽ ነው ይሎታል። በኢትዮጵያ ብር ብቻ ያውም በታላቅ ቅናሽ የቤት ባለቤት የሚሆኑበትን ትልቅ እድለኛ ጋር አለ። ቴምር ሪል ስቴት በሳር ቤት፣ በጋርመንት አፍሪካ ሲዲሲ፣ በአያት ለጁ፣ በአያት ፈረስ ቤትና በሶማሌ ተራ ባሉት ሳይቶች ላይ የመኖሪያ ቤቶችን በማይታመን ዋጋ ለገበያ አቅርቧል። 60% ቅድሚያ ከከፈሉ ቀሪው 40% ምህረት ይደረግሎታል። ማለትም የ40% ቅናሽ ይኖሮታል። 40% ቅድሚያ ከፍላለው ካሉም ቀሪውን 60% ቤቶን ሲረከቡ ያለምንም ጭማሪ ከፍለው መጨረስ ይችላሉ። እኛ ጋር የሚጨምር ዶላር የለም። ፒያሳ አድዋ 00 ሙዚየም አጠገብ ከ10 ካሬ ጀምሮ በብዙ አማራጭ የንግድ ሱቆችን ያገኛሉ። ከ6 እስከ 11 ፎቅ የሆኑ ከ7 በላይ ህንፃዎች፣ ከ342 በላይ ቅንጡ ቤቶች፣ 144 የንግድ ቤቶች አስደምመን አስረክበናል። አሁን ተራው የእርስዎ ነው። ይፍጠኑ። በ0938414445 ወይም በ0951616189 ይደውሉልን። ተምር ሪል ስቴት אני מבקש את סליחתכם שלא הצלחנו להביא אותם חזרה בחיים. חמאס כתגצ'וצ' אייאס גארצ'איזו אדיס ממריאן יפאדרגול. אדיס ממריאן ישראל ወታደሮች תגצ'וצ' ወዳሉበት አካባቢ የሚጠጋ ከሆነ תגצ'וצ'ን መግደልን ያካትታል ተብሏል። חמאס በቅርቡ ለተገደሉት 6 תגצ'וצ'ም እስራኤልን ተጠያቂ አድርጓል። በሌላ በኩል የአሜሪካው ፕሬዝዳንት ጆ ባይደን ለታጋቾች አለመለቀቅ የእስራኤሉን ጠቅላይ ሚኒስትር ቤንያሚን ኔታንያሁን ተጠያቂ አድርጓል። The US president says he doesn't think Netanyahu is doing enough. You think he's doing enough? No. ፕሬዝዳንቱ ኔታንያሁ ታጋቾችን ለማስለቀቅ በቂ ስራን አልሰራም ሲሉ ተችቷል። በእስራኤል የሚደረገው ከፍተኛ ተቃውሞ ተጠናክሮ ቀጥሏል። በትላንትናው ዕለትም በርካታ ሰዎች በጠቅላይ ሚኒስትር ቤንያሚን ኔታንያሁ መኖሪያ አካባቢ ድረስ ዘልቀው በመግባት ተቃውሞን አሰምተዋል። ሰላም ጤና ይስጥልን። እየተከታተላችሁ የምትገኙት ሰሞነኛ ወታደራዊ መረጃ ነው። ሰሞነኛ ወታደራዊ ከተለያዩ ዓለማችን ክፍሎች የተሰሙ ወታደራዊ መረጃዎችን ወደናንተ መናደርስበት ጥንቅር ነው። በዛሬው ዝግጅታችን የእስራኤልና ሐማስ ግጭትን ዋንኛ ጉዳያችን አድርገን የምንመለከተው ሲሆን ከሩሲያና ዩክሬን ጦር ነት ጋር ተያይዞም አዳዲስ መረጃዎችን ይዘናል። ሩሲያ በዩክሬን ላይ ከባድ የተባለ የሚሳኤል ጥቃትን አድርሳለች። የሚሳኤል ጥቃቱ ኬቭን ጨምሮ የዩክሬንን ዋና ዋና ከተሞች ኢላማ ያደረገ ነው ተብሏል። በጥቃቱም ከፍተኛ የመሰረተ ልማት ውድመት ደርሷል። ቱርክ ብሪክስን ለመቀላቀል ይፋ የጥያቄ ማቅረቧ ተሰምቷል። የቱርክ መንግስት ከምዕራባውያን ጋር ያለውን ግንኙነት ያቋረጠና አዳዲስ አጋሮችንም እየፈጠረ ይገኛል። ለቻናሉ አዲስ ከሆናችሁም ሰብስክራይብ ማድረግ እንዳትረሱ ይያልን። ወደ ዛሬው መረጃችን አለፍን። ሐማስ በታጋቾች አያያዝ አዲስ መመሪያ ወጣ። ሐማስ ከታጋቾች አያያዝ ጋር ተያይዞ አዲስ መመሪያን ይፋ አድርጓል። አዲሱ መመሪያ የእስራኤል ወታደሮች ታጋቾች ወዳሉበት አካባቢ የሚጠጉ ከሆነ ታጋቾችን መግደልን ያካትታል ተብሏል። ሐማስ በቅርቡ ለተገደሉት 6 ታጋቾችም እስራኤልን ተጠያቂ አድርጓል። የሐማስ ወታደራዊ ክንፍ በትላንትናው ዕለት ከታጋቾች አያያዝ ጋር ተያይዞ አዲስ መመሪያን ለወራት ተግባራዊ እያደረኩ ነው ብሏል። ያሁኑ የሐማስ መረጃ የወጣው 6 ታጋቾች በጋዛ ሰርጥ ተገድለው በተገኙበት ማግስት ነው። በካሜራ ፊት ቀርቦ ስለ ጉዳዩ ማብራሪያ ሰጠው የሐማሱ ወታደራዊ ክንፍ አልቃሳም ብርጌድ ቃል አቀባይ አቡ የዳም ስለ አዲሱ መመሪያ ጠለቅ ያለ መረጃን ባይሰጥም በቅርቡ ለተገደሉት ታጋቾች ሞት ግን እስራኤልን ተጠያቂ አድርጓል። አቡ የዳ በመግለጫው ኔታንያሁ ታጋቾችን በወታደራዊ ኦፕሬሽን እንደሚያስለቅቅ ይዝታል። ኔታንያሁ ከሐማስ ጋር ስምምነት ላይ ከመድረስ ይልቅ በያዘው የእብደት መንገድ የሚጓዝ ከሆነም ሁሉም ታጋቾች ወደ ቤተሰቦቻቸው የሚቀላቀሉት በሬሳ ሳጥን ውስጥ ሆኖ ነው ብሏል። ሐማስ በተጨማሪም አዲስ በለቀቀው ተንቀሳቃሽ ምስል በቅርቡ ከተገደሉት ታጋቾች መካከል አንዷ ከመገደሉ አስቀድሞ ጠቅላይ ሚኒስትር ኔታንያሁ ከሐማስ ጋር በመስማማት እንዲያስለቅቋት ስትማጸን ታይቷል። ቤንያሚን ኔታንያሁ ታጋቾቹ ከጀርባቸው በተተኮሰ ጥይት ነው የተገደሉት ያለ ሲሆን፣ ሐማስ ደግሞ ታጋቾችን የገደለው ራሱ ኔታንያሁ ነው ብሏል። ለታጋቾች አለመለቀቅ ተጠያቂው ኔታንያሁ ነው። ጆ ባይደን የአሜሪካው ፕሬዝዳንት ጆ ባይደን ለታጋቾች አለመለቀቅ የእስራኤሉን ጠቅላይ ሚኒስትር ቤንያሚን ኔታንያሁን ተጠያቂ አድርጓል። ፕሬዝዳንቱ ኔታንያሁ ታጋቾችን ለማስለቀቅ በቂ ስራን አልሰራም ሲሉ ተችቷል። ለስብሰባ ወደ ዋይት ሃውስ ቢሮአቸው ሲያመሩ ከጋዜጠኞች ቤንያሚን ኔታንያሁ የሐማስ ታጋቾችን ለማስለቀቅ በቂ ስራን እየሰሩ ነው ወይ ተብሎ የተጠየቁት ፕሬዝዳንት ጆ ባይደን በፍጹም ሲሉ መልሰዋል። ያሁኑ የባይደን ንግግር የተሰማው ያለፈው ሳምንት አሜሪካዊ ዜግነት ያለውን ግለሰብ ጨምሮ 6 የሐማስ ታጋቾች መገደላቸውን ተከትሎ ነው። 250 ታጋቾችን ከእስራኤል አግቶ የወሰደው ሐማስ እስካሁን ድረስ 97
ታጋቾች በጁ እንደሚገኙ ይነገራል። በሌላ በኩል ፕሬዝዳንት ጆ ባይደን ሐማስና እስራኤልን ያደራደረ ካለው ቡድን ጋር ስብሰባን ያደረጉ ሲሆን የመጨረሻ የተባለው ፕሮፖዛል ወደ መጠናቀቁ መሆኑን ገልጸው በቅርቡ ይፋ ይሆናል ብለዋል። በቤናሚን ኔታናዩ መኖሪያ መንደር ተቃውሞ ተደረገ። በእስራኤል የሚደረገው ከፍተኛ ተቃውሞ ተጠናክሮ ቀጥሏል። በትላንትናው ዕለትም በርካታ ሰዎች በጠቅላይ ሚኒስትር ቤናሚን ኔታናዩ መኖሪያ መንደር ድረስ ዘልቆ በመግባት ተቃውሞን አሰምቷል። በመቶዎች የሚቆጠሩ እስራኤላውያን ተቃዋሚዎች የፖሊስ መተላለፊያን ጭምር ሰብረው በመግባት ኢየሩሳሌም ውስጥ በሚገኘው በኔታናዩ የመኖሪያ መንደር ከፍተኛ ተቃውሞን አሰምቷል። ተቃዋሚዎቹ የታጋቾችን መለቀቅ የጠየቁ ሲሆን ቤናሚን ኔታናዩ በጋዛ ሰርጥ የተኩስ አቁም በማድረግ ታጋቾችን እንዲያስለቅቁም በይፋም ጥያቄን አቅርበዋል። ከ11 ወራት በፊት ሐማስ በእስራኤል ላይ ድንገተኛ ጥቃት መክፈቱ የሚታወቅ ነው። በጥቃቱም ከ1200 በላይ እስራኤላውያን ሲገደሉ 250 ያክሉ ደግሞ ታግተው ተወስደዋል። ያለፉትን 10 ወራት ያህልም ሐማስን የማጥፋትና ታጋቾችን የማስለቀቅ ዓላማ አለው የተባለም የእስራኤል ጦር ጥቃት በጋዛ ምድር ሲፈጸም መቆየቱ የሚታወቅ ነው። እስራኤል በከፈተችው የአጸፋ ጥቃት ምክንያትም ከ40,000 በላይ ፍልስጤማውያን ሲገደሉ ከ90,000 በላይ ደግሞ ጉዳት ደርሶባቸዋል። እናም አሁን ላይ ከታጋቾች ዘንድ 6ቱ መገደላቸውን ተከትሎ የተነሳው ተቃውሞና አመጽ በጦርነቱ ምክንያት ኢኮኖሚዋ አደጋ ውስጥ የገባውን እስራኤልን ለበለጠ ችግር የሚያጋልጥ ነው እየተባለ ይገኛል። ሩሲያ ኬቭን አጠቃች። ሩሲያ በዩክሬን ላይ ከባድ የተባለ የሚሳኤል ጥቃትን አድርሳለች። የሚሳኤል ጥቃቱ ኬቭን ጨምሮ የዩክሬን ዋና ዋና ከተማዎች ኢላማ ያደረገ ነው ተብሏል። በጥቃቱ ከፍተኛ የመሰረተ ልማት ውድመት ደርሷል። የዩክሬን አየር ኃይል እንደገለጸው ከተወነጨፉት 35 ሚሳኤሎች ውስጥ 22ቱንና ከ33 ድሮኖች ደግሞ 20ዎቹን አክሽፏል። የአየር ጥቃት ማስጠንቀቂያ ደውሎች በመላው ዩክሬን ሲደወሉ አምሽቷል። የኔቶ አባል ሆነችው የፖላንድና አጋሮቿ የጦር ጄቶች በጥቃቱ ወቅት በተጠንቀቅ እንዲ ቆሙ ተደርገው ነበር ተብሏል። ሩሲያም በዩክሬን ላይ ልዩ ያለችውን ወታደራዊ ዘመቻ ከከፈተችበት ከፈረንጆቹ የካቲት 2022 ወዲህ ከባድ የተባለውን የአየር ጥቃት ከፈጸመች ከአንድ ሳምንት በኋላ የተፈጸመው ይህ ድብደባ ተማሪዎች ወደ ትምህርት ቤት ከመመለሳቸው ጋር ተገጣጥሟል። በጥቃቱ ንጹሃን መገደላቸውንና የንጹሃን መሰረተ ልማቶች ኢላማ መደረጋቸውን የዩክሬን ባለስልጣናት ተናግሯል። የአደጋ ጊዜ ሰራተኞች የሚሳኤሎቹ ስብርባሪዎች ወደ ወደቁባቸው በርካታ ግዛቶች በፍጥነት ተሰማርተዋል። ሩሲያ ባለፈው ሰኞ ዕለት ከ200 በላይ ሚሳኤሎችና ድሮኖችን በማስወንጨፍ 7 ሰዎችን መግደሏና የኃይል መሰረተ ልማቶችን ማውደሟ ይታወሳል። ኬቭ ይህን ጥቃት ከባድ ጥቃት ስትል ነበር የገለጸችው። ሩሲያ በዩክሬን የኃይል መሰረተ ልማቶች ላይ የምትሰነዝረውን ጥቃት የጨመረችው ዩክሬናውያን በመጪው የክረምት ወቅት ችግር ውስጥ እንዲገቡ ለማድረግ እንደሆነም ዩክሬን ታምናለች። 30 ወራትን ባስቆጠረው በዩክሬን ሩሲያ ጦርነት ሩሲያ ንጹሃንን አጥቅታለች የሚለውን ክስ ታስተባብላለች። ዩክሬን በግዛቷ የተሰማራውን የሩሲያ ኃይል አሰላለፍ ለማዛባት በማሰብ ድንገተኛ ጥቃት በመፈጸም ኩርስክ ወደ ተባለችው የምዕራብ ሩሲያም ግዛት ዘልቃ መግባት ችላለች። ነገር ግን ይህ የዩክሬን ስልት ሊሰራ አልቻለም። ሩሲያም በምስራቅ ዩክሬን እያደረገች ያለችውን ጥቃት በማጠናከር በዶኔትስክ ግዛት ውስጥ የምትገኘውን ስትራቴጂካዊቷን የፓቭሮቭስክ ከተማ ለመቆጣጠር ተቃርባለች። ሩሲያም ባለፈው የካቲት ደም አፋሳሽ ከሆነ የወራት ጦርነት በኋላም አቭዲፍካም የተሰኘችውን የዩክሬን ከተማ በሩሲያ ቁጥጥር ስር መዋላ አይዘነጋም። የፓቭሮቭስክ ጣፋንታም ተመሳሳይ ሊሆን ይችላል የሚሉ መላምቶችም በስፋት እየተሰራጩ ናቸው። ከፓቭሮቭስክ 40 ኪሎ ሜትር ርቀት ላይ የምትገኘው አቭዲፍካም ለዩክሬን ወታደራዊ ኃይል ቁልፍ የሚባሉ ከተሞች መካከል ነበረች። ከተማዋ ፍርስርሷ ወጥቶ በሩሲያ ቁጥጥር ስር መውደቋም ለዩክሬን ጦር ትልቅ ሽንፈት ተደርጎ የታየ ነበር። ከፓቭሮቭስክ ቀጥሎ ተራራማ አቀማመጥ ያላት ቻሲቭ ያር ዋነኛዋ የሩሲያ ጦር ኢላማ ልትሆን እንደምትችልም መረጃዎች እየጠቆሙ ይገኛሉ። ይህ በእንዲህ እንዳለ ባለፉት ሳምንታት በፓቭሮቭስክ ይኖሩ የነበሩ በሺዎች የሚቆጠሩ የዩክሬን ዜጎች ከተማዋን ለቀው እየወጡ ይገኛሉ። ቱርክ ብሪክስን ለመቀላቀል ጠየቀች። ቱርክ ብሪክስን ለመቀላቀል ይፋዊ ጥያቄ ማቅረቧ ተሰምቷል። የቱርክ መንግስት ከምዕራባውያን ጋር ያለውን ግንኙነት እያቋረጠና አዳዲስ አጋሮችንም እየፈጠረ ይገኛል። አንካራ ከወራት በፊት ብሪክስን ለመቀላቀል ይፋዊ ጥያቄ ማቅረቧን የተነገረው በተለይም የሩሲያና ዩክሬን ጦርነት ቱርክ ፊቷን ወደ ብሪክስ እንድታዞር አድርጓታል። የሩሲያና ዩክሬን ግጭት በድርድር ይፈታ የምትለው ቱርክ ጦርነቱ በድርድር እንዳይፈታ ምዕራባውያን እንቅፋት ሆነዋል በሚል ከምዕራባውያን ጋር በተቃርኖ ቆማለች። በተጨማሪም ቱርክ
የአውሮፓ ህብረትን ለመቀላቀል ያቀረበችው ጥያቄ እስካሁን ተቀባይነት አለማግኘቱ እንዳበሳጫትና ለዚህ ደግሞ ምዕራባውያን ሀገራትን ተጠያቂ ማድረጓ ተሰምቷል። ብሪክስ 2006 ላይ ተመሰረተ ሲሆን ብራዚል፣ ሩሲያ፣ ቻይና እና ደቡብ አፍሪካ የብሪክስ መስራቾች ናቸው። ኢትዮጵያን ጨምሮ በርካታ አዳዲስ ሀገራት በቅርቡ ብሪክስን እየተቀላቀሉ ይገኛሉ። ለዛሬ ወደ እናንተ የደረሰው ሰሞነኛ ወታደራዊ መረጃችን በዚህ ተጠናቋል። ሰናይ ጊዜ።